ጋዜጠኝነት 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 ይል ነበር። እንዴት ተገናኙ ነጋሽና ጋዜጠኝ? እኔ ጋዜጠኝነትን አልተማርኩም። ብቻዋን ሆስት የምታደርግ ልጅ አለች እና ብቻዋን ሳይት አልወደድኳት። የዛ መገፋት ወደ ጋዜጠኝነቱ አመጣኝ። ምንድን ነው የምትለው ይለኛል። አትበል ከሚዲያው ጋር የራቅ ሰው እኮ ነው። የኔ ስብዕና ምን እንደሚመስል አላውቅም። ያው ተመልካቹ ነው የሚፈርደው። ተበድሬ ያልከፈልኩት ሰው ይኖራል። ውዳሴ ያለ እግዝእትነ ማርያም ዘይት ነበበለ ተሰም 6 ሰዓት ተኝተህ 11 ሰዓት ተኩል ካልተነሳ የኔታ በር ላይ ባል ያስቀምጧል። በሩ ክፍት ነው፣ አይዘጋም። በተኛህበት ውሃ ነው የሚረጩ። በጣም የሚከፋኝ ቀን ከቤተክርስቲያን የወጣሁበት ቀን ነው። ኢትዮጵያ ላንተ ማን ናት? ኢትዮጵያ እምነት ናት። ዳር ድንበሯን ለማሳጠር ነው የመጡብን። ያኔ ነው የምንጮኸው፣ ያኔ ነው የምንነው። እንደ ፍቅር የኔ ያንተ ልንባባል እንችላለን። በጋራ ግን የምታስወራን በራሱ ኢትዮጵያ ናት። ሰላም እንደምን አላችሁ? የተወዳችሁና የተከበራችሁ ውድ ተመልካቾቻችን፣ ቆይታ ከሰለሞን ጸጋዬ ጋር ፕሮግራማችን ተጀምሯል። እንደተለመደው ቁም ነገር፣ ሳቅ፣ እውነት እና ደግሞ ትምህርት ይሰጠናል ብለን ያመነውን አንድ እንግዳ ይዘመተናል። ዛሬ የምወደው የምር የማከብረው የቀድሞ የሥራ ባልደረባዬ ጋዜጠኛ ነጋሽ በዳዳ ስቱዲዮ ጋብዣለሁ። በጣም አመሰግናለሁ ሶሌ። እንኳን ደህና መጣ። እንኳን ደህና ቆየ። ስንት ዓመት ይሆነናል አብረን ከሰራን ሬዲዮ? አንድ 5 ዓመት አላለፈው? 5-6 ዓመት ወደዛ ተጠጋ። ወደዛ ሬዲዮ ላይ ዛሚ ሬዲዮ ነበር። እኔም አንተም የመጀመሪያ መስሪያ ቤታችን ሬዲዮአችን። አንተ ስንት ዓመት ቆየ እዛ? እዛ ዓመት ወይ ትንሽ ነው። አንተስ ግዜ ነበር? እኔ ወደ 7 አመት ወደ 8 አመት። አንድ የሚገርመኝ ነገር ግን ማለት ነው ድንገት ነው ይሄ ጋዜጠኝነት የሚባለውን የስራ የጀመርከው። ግን ደግሞ ልብህ ላይም እና ደግሞ ከልጅነት ጀምሮ ያለው ወይንም ደግሞ ፍላጎትህም ጋዜጠኝነት ይል ነበር። እንዴት ተገናኙ ነጋሽና ጋዜጠኝነት? ይገርማል። እሱ በጣም ይገርም ነው። እኔ ጋዜጠኝነትን አልተማርኩም፣ ግን ትምህርት ቤት ላይ ሚኒ ሚዲያ በጣም ጎበዝ ከሚባሉት አልፎ ምን ልበልህ፣ ሚኒ ሚዲያ ውስጥ እኔ በምሰራባቸው ሁለት ትምህርት ቤቶች ውስጥ በተለይ አቃቂ በሰቃ እየተባለ የሚጠራው አሁን ኢንዶ የሚባለው ትምህርት ቤት ሙሉ የሚኒ ሚዲያ እቃው በእኔ ሽልማት የመጣ ነው። እኔ ሰራ ነበር። አዎ። ከጀርባው ደራርቱ ትምህርት ቤትም ደራርቱ ቱሉ ትምህርት ቤት ደግሞ ሁለተኛ ደረጃ ነው። ወደ 11 ኮምፒውተሮች ከጀርባው ነጋሽ በዳዳ ይላሉ። ሽልማት ነውና ሲሄድ የማየው ደስተኛ ነኝ። አሁን ይኖር አይኖር አላውቅም። የሳውንድ ሲስተም በእያንዳንዱ ብዙ ቦታዎች ውድድሮች አሉና ተወዳድሬ አመጣለሁ። ከዛ ውስጥ ግን እስካሁን ማረሳው ሽልማት የእንግሊዘኛ መምህር የነበረና አንድ ዲክሽነሪ ተሸለምኩ። ይሄ ላንተ አይገባም። እንግሊዘኛ መምህር ነውስ? ለኔ ነው ብሎ ተቀበለኝ። እና በጣም ማከብረው መምህሬ ነው። በነገራችን ላይ በጣም ወደው መምህር ነው። ስቲል ነው ልረሳው አልችልም። እና መምህራኖቼ ናቸው ትልቁን እገዛ ያደረጉልኝ። እነ ሰሎሜን ሁሌ ማንሳት እችላለሁ። ወደ ጋዜጠኝነት የመጣሁበት ነገር ከትምህርት ቤት ጀምሮ የመጣ ነው። ግን ከጋዜጠኝነት ጋር እንዴት ተዋወቅ ካልከኝ፣ አንድ ቴሌቪዥን ላይ ኢቲቪ ስሪ ላይ ይመስለኛል ብቻዋን ሆስት የምታደርግ ልጅ አለች እና ብቻዋን ሳያት አልወደድኳትም። ብቻዋን አያምርም እና እኔ አጠገቧ መሆን እንዳለብኝ ተሰማ እና ደወልኩላት እና አብሬሽ ውስጥ ማድረግ ፈልጋለሁ ብንሰራ አልኳት። አይ እሱ ቀላል ነው፣ ምን ችግር አለው ብለና የጋዜጠኛ ስልክ የኔን ስልክ ማንም ማግኘት ይችላል እና ስላት፣ አይ እኔ ልለቅ ነው፣ ግን አብረን ብንሰራ ብዙ ነገሮችን እናደርጋለን
አብሪ ሰራ የነበረው ሰው የሚከፍለኝን 10 ሺህ ብርም ካልክሎኛል። 10 ሺህ ብር ግን ነገ ሻይ መጠጫ እናደርጋለን ግድ የለም እንግባለች። አብረን ሰራን ሄድን ወደ 700 ምናም ሺህ ብር አተረፈን የሆነ ስራ ግን አንይን ገፋችኝ ማለት ነው። አንይ ወደ የዛ መገፋት ወደ ጋዜጠኝነቱ አመጣኝ። ያንን የተገፋሁበትን ለማካካስ የጋዜጠኝነት ፍላጎቱ ውስጤ ስለነበረ ለአንድ ሰው ልደውልለት አለችኝ። እሺ ተደወለ። ግርማን አገኘሁት። ግርማ ሰይፉ እንትና ግርማ ዛሚ የሸገር ጋዜጠኛ ማለት ነው። ግርማ ዛሚ ያልኩ ነው መጣሪያው ለስቲል። ግርማ ዛሚ በነገራችን ላይ ተቀጥሏል ስልካችን። ተቀጥሏል። ለመጀመሪያ ጊዜ ሬዲዮ ላይቭ የወጣሁት የሱ ሰርግን የእንኳን ደስ አለህ መልእክት ለማስተላለፍም እንዲሁም ደግሞ ኒ ሳላውቀው ከመስሪያ ቤት እንደተባረረ እንድናገር ተደርጎ ነው። አለቀ ሱራፌል ነበር ወረቀት ጽፎ ሰጠኝ። ይሄን አንብብ ተባልኩ። ላይቭ ገብቻ አላቀ እንዴት እንደሚያስፈራ ልነግርህ አልችልም። የቀርሙ የሥራ ባልደረባችን አረሰው ልብ ይመታል። የቀርሙ የሥራ ባልደረባችን ግርማ በሰርግ ምናምን ላይ ይገኛል እንኳን ደስ አለህ ለማለት እንወዳለን ነው። እዛ ጽሁፍ ላይ ግን ያለው ተንኮል ምን እንደነበር ታውቃለህ? የቀርሙ የሥራ ባልደረባችን የሚለው ነው። እሱ ሥራ ላይ እንዳለን የሚያውቀው። ስለዚህ ያንን በሬዲዮ እኔን ድምጽ ሲሰማ አንድ ከመስሪያ ቤት እንደተባረረ ሰምቶ ሁለት ደግሞ እንኳን ደስ አለህም ነውና እኔ አልገባኝም። በህይወት ይግነ ማረሳት ነገር እሷ ነበርሽ። ግርማ ሲባል ተዝም ይለኝ እሱ ነውና ሳያውቅ እንደው ተቀይሞኝ እንደሆን ብዬ አስብ ነበር። እኔ ምንም አቀው ጉዳይ የለም ወረቀቷ ተጽፋን የተሰጠችና ግርማ ሲባል እሱ ትዝ ይለኛል ሁሌ። የሚገርም ነው። ግርምሽ በጣም መልካም ሰው ነው። እጅግ በጣም ደግሞ ስራ ላይ ስትሪክት ኦ ምንም ጥረጥር ለም የሚሰራ ይሆናል። እኔ እንግዲህ በዚህ መልኩ መጣን። 12 ጋዜጠኞች ሊቀጠሩ ከአዲስ አበባ ዩኒቨርሲቲ የተማሩ የተመረቁ ነበሩና ከነሱ ጋር ነበር የተወዳደርኩት። መርሻ ካሊ ሲሊዮንዲስ መርሻ አሁን አፍሬ ሄልዝ ላይ ነው ያለውና ሊፈትነኝ ማለት አንብባለኝ። መርሻ ፈታኝ ነበር። አዎ ፈታኝ ነበርና መነጽር አልያዝኩም። ያለ መነጽር ነው ማንበብ አልችልም። በጣም አይኔ 70% ነው ያለው ወደ በመነጽሩ ነው የምጠቀመው በነገራችን ላይና መነጽር አልያዝኩም ማለት ግድ የለም አንብባለኝ። ዝም ብዬ አነበብኩ። እንግዲህ የዳበረ እውቀት ስለነበረ ከሚኒ ሚዲያ የመጣ ከልጅነትም ጀምሮ በጣም ሰውዶ የነበረ ሙያ ነው ጋዜጠኝነት። አነበብኩ። አምባሳደር ነው እንትናችን ስቱዲዮአችን። ከዛ አንብቤ ብሔራዊ ቲያትር ጋር ሲደርስ ስልክ ተደወለልኝ። አቤት ስል ነገ ስራ መጀመር ትችላለህ እንዴ? ነገ ስራ መጀመር ተዋል። እንግዲህ ከዛ በኋላ ከጋዜጠኝነት ጋር ተቆራኘን። ይኸው አሁን አለን ማለት ነው። እስከዛሬ በጣም ብዙ የስራ አለቆችን አይተሃል። ብዙ መስሪያ ቤት ላይ ገብተሃል። ብዙ ፈትነሃል። የምር ለውጦኛል ወይንም ደግሞ ጎበዝ አለቃ ነበር የምትለው ሰው ማን ነው? ሁለት ሰዎች አሉ። አይ ሁለት አይደሉም ሶስት። ይከፋዋል። የሚከፋው ሳይሆን የእውነት ለውጥ ስላላቸው ነው በየነ። በዛው ልክም ለሚዲያ መምራት የሌለባቸው እልፎች አሉ። በነገራችን ላይ ሚዲያ ዝም ብለህ ዘለ የምትገባበት ስላማርክ ቁጭ በል የምትባልበት ወይ ከውጪ መተህ እዚህ መደበሪያ ስለሌለ የምታርፍበት መሆን መቻል የለበትም። በሀገራችን ሚዲያዎችን የተቆጣጠሯቸው ሰዎች ሚዲያ መስራት ሳይሆን መመልከት የማይገባቸው ሁሉ ሰዎች ያላቸው ማለት ሚዲያን በአግባቡ አይረዱትም። አይደለም ሚዲያን ሊመሩት ማለት አንደኛ ግርማ ፍስሐ ነው። በጣም የምወደው ለውጥ ያመጣ ግርማ ፍስሐን በጣም ነው የማመሰግነው። ቅን ነው። አብሮት የሚሰሩ ሰዎች በተለያየ መልኩ ሊያነሱት ይችላሉ። እሱ እዛ ችግር ውስጥ አልገባ። ግርማ ከሰራህ የሚያሰራ ነው። ለስራ ደግሞ የቆመ ሰው በጣም ጎበዝ አለቃ ነው። ሁለተኛ በእኔ ህይወት ላይ ለውጥ ያመጣው ሱራፌል ዘላለም። ሱራ የሚገርም ሰው ነው። ሱሬ በጣም ምርጥ ሰው ነው። በጣም ጎበዝ የዜና ኤዲተር ነው። በእውነት ሰውን መቅረጽ የሚችል በጣም ምርጥ አለቃም ነው። ወንድም ነው። እንጣላለን። እንትና በኖርማል ባህሪ አይወደኝ ግትር ያልኩ ስለሆንኩ መሰለኝ። በስራ ግን በጣም ነው የሚወደኝ። ምንም ቢያጣ ዜና ከሌለ ነጋሽ ዜና አያጣም ብሎ እርግጠኛው ነው። ይተማመናል በጣም እሱ ይቀየ። ሌላው ለዝርዝሩ ስለ ሽብሩ እየተባለ ስሌ በጣም በጣም የበሰለ ነው። ናሁ ቴሌቪዥን ላይ ነበርን አብረን የነበር ነው ዜና ክፍል ላይ እና
ስለይ በጣም ብዙ ክሬዲቶች ሊሰጠው የሚገባ በኢትዮጵያ ሚዲያ ላይ ማስተማር ማሰልጠን ያለበት ሰው ነው። በጣም ጎበዝ ታሪካዋቂ ነው፣ አንባቢ ነው፣ ትሁት ነው፣ እጅግ በጣም መልካም የሚባል ሰው ነውና እኚህ ሶስቱ ለኔ መሰረቶች ናቸው። በጣም አሪፎች አለቀ ናቸው። እና በሚዲያ ታሪክ ደግሞ ባይመራኝ ብዬ ባስበ የነበረው ናው ቴሌቪዥን ላይ ሃና ደምስ አለቃለች። አዎ። እና ሚዲያ መባት መራ ደስ ይለኛል። አዎ። እና ኖርማል ቀንነት በጣም ችግር የለው። በጣም ቀንነት ግን ለሚዲያ ተው ነው። አይ አሩ ነው ለኔ ነው። አሁን እኔ ታሪክ እስካሁን የመጣሁበት መንገዶች ሁሉ እውነት ቢሆኑም በእያንዳንዱ ታሪክ ነው። ገባ? መተን እንዲህ ስንጫወት እውነቷን ነው ልታወራ የሚገባው። አትሰራም ተብለህ የቆምክበት ስራ ተብለህ ሂድ የተባልክባቸው ጊዜያቶች ቢያናዱም ቢያስደስቱም ያንተ ታሪኮች ናቸው። አሁን ላለሁበት መሰረቴ እነዚህ ሰዎች አበርክቶ ሲያደርጉ፣ በዛው ልክ ደግሞ በጣም ሄድ ያለብህ መሆን እየነበረብህ የሚያቆሙ ይኖራሉ። ልክ እንደ ግል ለሆነ ሰው ሊሆን ይችላል። ቤቱን የሚያነሱ ሰዎች መመስገን መቻል አለባቸው። ቤትን ደግሞ እንትን የማይሉ ሰዎች፣ ከፍ የማያደርጉ ሰዎች ደግሞ በዛው ልክ ሌላ ቦታ መምጣት የለባቸውም ብዬ ስለማስብ ነው። ሱራፌል ባልከው፣ ሱራፌል ልክ እኔ አዲስ አበባ ዩኒቨርሲቲ ጋዜጠኝነትና ኮሚኒኬሽን ተምሬ በቃ እዛ የተማርኩትን ቲዎሪ በቃ ህዝቤ ላይ እንትልል ነው በቃ ላሳይ ምናምን። በጣም አምቢሽየስ ነበርኩ። በቃ ምን ልበልህ፣ የምሰራው ዜና ምናምን በቃ ህልመኛ ነበርኩ። ልጅ ነኝ፣ አላውቅ ሪያሊቲውን አላውቁ። ከእውነታው ጋር ከነባራዊ ሁኔታ ጋር ያስተዋወቀ ሱራፌል ነው። ዜና ይቀድብኝ ነበር እና ደግሞ ምንም ቢሆን ምንም ትልልቅ ዜናዎች የተባሉ አሁን ለምሳሌ ያኔ አይሳይስ 29 ወጣቶቻችንን የገደለ ጊዜ መንግስት ኢትዮጵያውያን አይደሉም እያለ እኔ ሩጬ ሂጄ ጨርቆስ ለቅሶ ደርሼ ዜና ሰርቼ አምጥቼ ነበረ። ዜናውን እሱ ነው ያነበበው፣ ሱራፌል ዘላለም። በጣም ብዙ ሰው የተቀባበለው ዜና ነበረ። ለመሰለህ እኔ የሰራሁትን ዜና ያነበ የነበረው ድምፅህ ይለኛል። እኔ ናሬሽን በጣም ውድ ነበር፣ ትረካ ምናምን። ልጅቷ በዚህ ገብታ እንደዚህ ሁና እንደዚህ ሲሆን እንደዚህ እንደዚህ እና ምትሉ ይለኛል። አትበል ነው የሚያደርገው። በቃ በነገራችን ላይ ሶላ አንተም ራሱ ዓለም ላይ የነበርክ ሰው አሁ ነበርኩ መምሰጥ ከሚዲያው ጋር የራክ ሰው እኮ በግል ዓለም የሄድክ ሰው ነ ለትረካ የማይገኝ ሰው ነበርክ። ድምፅ በይ ኢቨን ከስታፉ ጋር ሁሉ እኮ ህብረትም የለህም። በራስ ዓለም የምትሄድ ሰው ነበር። ትመጣለህ፣ ትሰራለህ፣ ወይ ትጣላለህ። ያንተ ላ ብዙ ነገሮች ነበሩብህ። በል በራሴው አዘጋጀሁት መድረክ በራሴው እጅ። እሱ እውነትህን ነው ግን እውነት አለ አንድ አልቀላቀልም። እውነትህን ነው ግን ተጣልተን አናውቅም። እናንተ እኔ እናንተ በጣም እንጓደር ነበር በደምብ ግን ምንድነው አሁን ለምሳሌ ይሄ ጧት ጧት ብሪፊንግ የሚባል ነገር ነበር ትዝ ካለ እና ዜና ማለት ነው እንዲህ ብዬ ማታ ማዳምጠው ሁሉንም ለሪሞት የጠቀመች እንደው መስዋዕት ነገር ምጽፋለሁ። ታሪክ አዱኛ እንደዚህ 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 ያልሽው ነገር ልክ አልነበረም፣ ምክንያቱም ከዚህ ከዚህ ነገር ጋር ይጋጫል ምናምን። አንተ እኔ እኮ 5 አመት ፋና የሰራው ምናምን የሰራው አንተ አሁን መተ እኔ እንደዚህ ደፍረት እናገራለን ምናምን ክርክር ነበር። አቃለው ምሳ ስበሉ ምናምን አብሬ አልነበርኩ ምናምን ትንሽ እንደውም እየቆዩ ስመጣ አብሬያችሁ መቀላቀል ጀመርኩ። ህይወት ምንድነች ምናምን ብሎ የሚጠይቅ አይነት ፍልስፍና ውስጥ የገባው ወደ ፍልስፍና የገባው አይነት ሰው ነበርኩ። እንኳን አስታወስከኝ። ለማንኛውም በቤተክርስቲያን አስተምህሮት ታንጸ ማደግ አሁን ላለህበት ማንነት ላለህበት የጋዜጠኝነት ብቃትም ይሁን ወይንም ደግሞ ላለህበት የስብዕና ጉዳይ ይሁን የረዳህ ነገር ምንድን ነው? የኔ ስብዕና ምን እንደሚመስል አላቅም። ያው ተመልካቹ ነው የሚፈርደው። ግን በጣም እግዚአብሔርን የሚፈራ ሰው ነኝ። እውነትን እወዳለሁ። ብዙ ሰዎችን አስቀይም ያላቅም። ያስቀየምኳቸው ሰዎች ላይኖሩ ይችላሉ። ተበድሬ ያልከፈልኩት ሰው ይኖራል። ስለዚህ እነዚህ ሰዎች ለእኔ ያላቸው
የተለየ ነገር ሊኖር ይችላል በተቻለ መጠን ያው አስተካክላለሁ ከዛ ውጪ ግን አሁን ላለሁበት ማንነት ግን ምሳሌ እንደምሳሌ አሁን ላለሁበት መሰረት ቤተክርስቲያን ነው መሰረቱ ምንም ጥርጥር የለውም ገና በ40 ቀን ስትጠመቅ በቤቱ እንድትቆይ ነው እናትና አባትህ የሚያስጠምቁ በ40 ቀን ጀምሮ በመንፈስ ቅዱስ በቤቱ እንድቆይ እናትና አባቴ ሰጥተውኛል ከዛ ራሴ ማወቅ ሲጀምር ደግሞ እኔ ወደ ቤቱ መመላለስ ጀምሬያለሁ ድቁና ተመረያለሁ ትውልጅ ያደኩት አዲስ አበባ ነው ቃሊቲ የኔ ደብር ከአዲስ አበባ ሁለተኛ ደብር ነው አንደኛ ቀራኒዮ መድኃኔዓለም ሁለተኛ ሳሎ ቅዱስ ጊዮርጊስ ይባላል በመስረታ በወራት ወይ በአንድ አመት ብቻ ነው የሚለያዩትና ታላቅ ደብር ነው ብዙ ቅኔ የሚደረግበት ብዙ ሰንበት ትምህርት ቤቶች ይወጡበት ብዙ ካህናቶች የፈለቁበት ቦታ ነው እኔ እኛ አከባቢ ስንጫወት የህፃንነት ጨዋታ የልጅነት ንገረኝ ካልከኝ ድብብቆሽ ጨዋታ ምናምን አይደለም ልልህ የምችለው እዛ የኛ አከባቢ እንደ ከተማም ልትወስዶት ይችላል እንደ ገጠርም ልትወስዶት ይችላል ቃሊቲ ዛሬ እንደሚወራው እንደምታየው አይደለም ስለዚህ አንድ ልጅ ወደ ቤተክርስቲያን ሄዶ ትምርት ከተማረ ሁለተኛው ልጅ ቤተክርስቲያን ነው የምታገኘው ሶስተኛው ልጅ ስለዚህ የኛ አከባቢ ወጣቶች ወይ የኔ እድሜ ላይ የነበረው ፋሽናችን ቤተክርስቲያን ሄዶ መማር ነው ጊዜው ካልከው እንደው ፋሽን ወደም ከመጣ ስለዚህ ከዛ መልስ የልጅነት ጨዋታችን ምንድነው ነው በጭቃ ቤተክርስቲያን ይሰራል ሰንሰል ምናምን አጥር ታቃለ ሰንሰል አሁን ነው ቆርቆሮ ይመጣ ስለዚህ ሰንሰል አጥርን እንደ ቤተ መቅደስ እንደ ቅኔ ማህሌት እንደ ቤቴ ላይ ሁሉ ነገር አድርገ በጣም ጎበዝ ያለው በቤተ ክህነቱ ቀዳ እንደ ካህን ሆኖ እንደ ዲያቆን ሆኖ እንደ ምእመን ሆኖ ያ ነው ብዙ ጨዋታችን የነበረው ከዛ ባለፈ መዝሙር ብዙ ነገሮቻችን ከዚህ ጋር የተያዙ ብዙም ጊዜም ደግሞ አልነበረንም ለጨዋታ የሚሆን በራሴን በማቀበት ጊዜ ወደ ትምርት ቤት እንሄዳለን ጠዋት ቀርሳ ወይም ደግሞ ገላን የሚባል ትምርት ቤት ለመሄድ 2 ሰዓት ለመግባት ትምርት ቤት ጠዋት 1 ሰዓት ትወጣለህ እስከ 6 ሰዓት ተኩል ትማራለህ 7 ተኩል ቤት ለትመጣ ትችላለህ ከ7 ሰዓት ተኩል በኋላ ደግሞ ቤተሰቦች አርሶ አደሮች ናቸው ወይ ያጨዱትን መሰብሰብ ሊሆን ይችላል ወይ የሚታረሰውን ጉልጓሎ ሊሆን ይችላል ወይ የተሰማሩትን ከብቶች ደግሞ ለመመለስ ሊሆን ይችላል እስከ 10 ሰዓት እስከ 11 ሰዓት ተኩል ያንን ታደርጋለህ ከ11 ሰዓት ተኩል በኋላ ደግሞ ሳሎ ደብረ ጻይ ቅዱስ ጊዮርጊስ የማታ የቆሎ ተማሪ ስለሆነን ወደ ቤተክርስቲያን ሩጫ ይደረጋል 12 ሰዓት ድረስ ቤተክርስቲያን መሄድ አለበት 12 ተኩል ትምህርት ይጀምራል እስከ 2 ሰዓት ድረስ ቆመ ውዳሴ ያለ እግዝእትነ ማርያም ዘይትነ በበለተ ሰኑይ የሰኑ የሰኞ ማለት ስለዚህ ከመጀመሪያው ካትብ ገጽ ጀምሮ እስከ አንቀጸ ብርሃን ውዳሴ ማርያም መልከ ማርያም እሱንም ሁሉ ይያልክ እንደ ተሰጦ ትሄዳለህ ድቁናን ሚስጥርም ታያለህ ድቁናን ምናልባት ለመቀበል በመጀመሪያ ምን ሄድ የነበረው ደብረ ዘይት ነው ደብረ ዘይት ሩፋኤል ቤተክርስቲያን ሩፋኤል ያንም ይታየው ስለዚህ ጊዜ የተከፋፈለው በዚህ ነው 2 ሰዓት ማታ ሲሆን ከቤተክርስቲያን ትምርት እናቆማለን እዛው ነው እናድረው ቤተክርስቲያን ውስጥ ነው አዳር 23 ተማሪዎች ነን የቆሎ ተማሪዎች ነበር ነው ልክ 2 ሰዓት ካለቀ ከጸሎት በኋላ 2 ተኩል ሊሆን ይችላል ከ2 ተኩል እስከ 3 ሰዓት ድረስ እራት ልትበላ ትችላለህ ከ4 ሰዓት እስከ 5 ሰዓት ዓለማዊ ትምርት እንድታጠና ብዙ ነገሮች ሊሆን ይችላሉ 5 ሰዓት እንኳን ብትተኛ አትተኛም 5 ሰዓት 6 ሰዓት ድረስ ይሆናል ይትጫወት 6 ሰዓት ተኝተህ 11 ሰዓት ተኩል ካልተነሳ የኔታ በር ላይ ባል ያስቀምጣል በሩ ክፍት ነው አይዘጋም በተኛህበት ውሃ ነው የሚረጩ ደምብረህ ነው አዎ ደምብረህ ነው የምትነሳው ከዛ ለኪዳን ደግሞ ጠዋት 11 ሰዓት ተኩል ቤተክርስቲያን ትገባለህ 12 ሰዓት ተኩል ሲሆን ወጣ ወደ ቤት ሄደ ደብተርን ይዘህ ነው አንድ ሰዓት የምትሄደው በጣም የሚያስደስት የልጅነት ጊዜ ነበርኝ እጅግ በጣም በፍቅር በስርዓት የተሞላ የልጅነት ጊዜ እኔም ሳልሆን አቃልቲ አከባቢ የነበርን ሳሎ ቅዱስ ጊዮርጊስ አከባቢ የነበርን ወጣቶች በኔድሜ የነበሩ በዚህ ነው ታነጸን ያደግ ነው ይሄ ነው የኛ የልጅነት ጊዜ በጣም ይገርም ለነጋሽ ህይወት ተርኒንግ ፖይንት እቺ ጨዋታ ቀያሪ የነበረች ቀን ወይ አጋጣሚ አለች ጨዋታ ቀያሪ እንግዲህ ከዚህ ልጅ ጋር የተገናኘውበት ይመስለኛል
ያ 700 ሺህ ናምር አትረፈን ስማም መጥራት ስለማልፈልግ ነው ማለት በራሷ አጥሩ ስለ ብዙ ብር እንትናለ ብዙ ነገሮች አሉ። በዛን ጊዜ ደግሞ ብሩ በጣም ብዙ ነበር። ብዙ ነው ምንም ጥርጥር የለውም። ሰርቬይንግ ተምሬ ኮምቦልቻ ነበርም ሰራው ከኮምቦልቻ ያለችን ሀብት ይዤ መጥቼ ነው ብዙ ነገር እንኳን ጦሱን ይዞ ሄደ። እንኳን መልካም ነው እግዚአብሔር ለበጎ ነው። እሱ ነው አንደኛ የህይወት ቀያሪ። ሁለተኛ በጣም የሚከፋኝ ቀን ከቤተክርስቲያን የወጣሁበት ቀን ነው። መቆየት ነው አሁን እንደው ዝም ብዬ የልጅነት ጊዜን ለማስታወስ ሞከርኩ እንጂ የምኮራበት ታሪክ አይደለም። የልጅነት በዛው ቢቀጥል ነበር በጣም ደስ የሚለኝ። በእውነት ነው ማለት ቤተክርስቲያን ላይ ብዙ ነገሮች አሉ። ሁሉንም ማግኘት ይችላል። ፍራንክ ማግኘት ከፈለክ፣ ዝና ማግኘት ከፈለክ፣ እውነት ማግኘት ከፈለክ፣ የሰማይ ቤት መውረስ ከፈለክ፣ በምድር የተመቸ ህይወት እንዲኖር ከፈለክ፣ ሁሉንም ከፈለክ በእግዚአብሔር ሁሉም ይሆናል። እዛ ብንቆይ ነበር የሚሻለው። አሁን ከዛ ወጥተን የዓለሙን ምድር ከተዋሃድን በኋላ ውሸቱንም ለመድን፣ ፖለቲካውንም ለመድን፣ ውግንናውንም ለመድን፣ ብሔር ውስጥም ገባን፣ ብዙ ነገሮች ውስጥ ተምታታን። እዛ ቆይቼ ቢሆን ኑሮ እንዴት በጣም እድለኛ በሆንኩ። አንድ የህይወት ቀያሪ ከቤተክርስቲያን የወጣሁበት ወደማይሆን ነገር ውስጥ የገባሁበት ብዬ ነው ማስበው አሁን ያለሁበት። ከዛ ውጪ ግን ወደ ጋዜጠኝነት የመጣሁበት ሌላኛው ህይወት የተቀየረችበት ቀናት ብዬ አስባለሁ። ያቺ ኢትዮጵያን ተወዳታለህ እንዴ? እና ደግሞ ኢትዮጵያ ላንተ ማናት? የትስ ነው ያደረችው? አዎ እሱ ነው አሁን ከብዙ ሰዎች ጋር የሚያነጋግረን የሚያጣላን። የኔን ኢትዮጵያም ታዋትላለሁ ብዙ ጊዜ የኔን ኢትዮጵያ ማናት? ኢትዮጵያ እምነት ናት። በቃ አምነህ የምትኖረው እምነትህን አትመረምርም። ሶል አንተ ሳቅህ ኢትዮጵያ ነህ። አምኜ ነው መቀርበ ሶል ምንድን ነው ማን ነው ምናምን ብዬ አይደለም። ሰው ነህ ሙሉ ትመጣለህ ከኔ ጋራ። በጣም ወዳጆች ነን። አንድ ኢትዮጵያ አንተ ነህ። ካሜራማኖቹ ኢትዮጵያውያን ናቸው ሁሉ ነገራችን። ከዛ ባለፈ ደግሞ የምንቆጥረው የምንለካው ኢትዮጵያዊነት አለን። ባንዲራው አለ፣ ዳር ድንበሩ አለ፣ እሴቶቹ አሉ። ስለዚህ ዳር ድንበሩ ተነካ ብለን ነው ሁላችንም በአንድነት ከአወያይነት ወደ ተንታኝነት የገባሁት ጋዜጠኝነት ላይ እንጂ የትንታኔ የኔ ሆኖ አይደለም። ኢትዮጵያ ዳር ድንበሯ ተነካች ብዬ እንጂ ግለሰብን ጠልቼ ወይ ቡድንን ጠልቼ ምናምን አይደለም። ትላንትና አብረን የነበርን ሰዎች፣ አብረን የነበሩ አካላቶች ዳር ድንበሯ የኢትዮጵያ ይሄ ነው ብለው ወሰኗን ነገሩን፣ አሳደጉን፣ ግብር ከፈልናቸው፣ ተቀበሉን፣ አምኖን፣ ብዙ ነገሮች ሆኑ፣ ወታደር ገነባን፣ ይሄ የኢትዮጵያ ነው አሉን። ስለዚህ ወታደሩን ሲነኩን ይሄ የኢትዮጵያ ነው ያሉንን ነው ይነኩብን። ዳር ድንበሯን ለማሳጠር ነው የመጡብን። ያኔ ነው የምንጮኸው፣ ያኔ ነው የምንነካው፣ እሪ የምንለው ምንድነው እሱ በአንድነት የምንነሳው። ኢትዮጵያ የት ናት ካልከኝ፣ አየሯ፣ የምንስበው ሁሉ፣ የምንራመድበት በሙሉ ኢትዮጵያ ናት። ኢትዮጵያ ማን ናት ብዬ ስነግርህ ወደ ጦርነቱ ሄድክ። ወቅቱ እንግዲህ ሊገልጻል። ይሄ ነው እኮ አንድ የሚገርመኝ ነገር እሱ ነው። በነገራችን ላይ እኔ አሁን ኢትዮጵያ ማን ናት ብለህ ስጠየቀኝ ወይም ኢትዮጵያ የት ናት ብለህ ከጠየቀኝ ነፍስህ ምኑ ጋር ነው ያለችው? ነፍስህ ምንድን ነች? የምትታይ ንፋስ ነች ወይስ የምትነካ ምንድን ነች? እኔ አሁን ኢትዮጵያን ግለጽልኝ ብለህ ብጠይቀኝ የምገልጽልህ ኢትዮጵያ ማለት በጣም ብዙ ማንነት ያለው በጣም የተለያየ ማንነት ያለው ህዝቦችን አንድ አድርጋ በሆነ ቃል ኪዳን፣ አብሽር በሚል ቃል ኪዳን እያኖረች ያለች ሀሳብና እውነት ነች ብዬ ነው የማምነው። ኢትዮጵያ የምትባለው ቃል መንገዳገድ የምትጀምረው በአንዱ ሀዘን አንዱ ሲስቅ ነው። በአንዱ መድማት አንዱ ሲደሰት ነው። አብሽር የሚባለው ቃል ቀርቶ እሰይ የሚለው ቃል ሲመጣ ነው ኢትዮጵያ የምትፈርሰው ወይንም ደግሞ ኢትዮጵያ የምትንገዳገደው። እኔ ኢትዮጵያ ትፈርሳለች የሚለው ቃል ሁላ ለአፌ አይጣፍጠኝም፣ ደስ አይለኝም። ባለው በጣም እመርጣለሁ። ኢትዮጵያዊነት ማለት የሁላችንም አይዞህ መባባል፣ አለሁልህ መባባል ነው ብዬ ነው የማምነው። ለምን እንደሰማሁ ታውቃለህ? ያንተ ኢትዮጵያ እሷ ናት፣ የኔ የምጋራው ልክ እሷ ናት። እንደ ፍቅር የኔ ያንተ ልንባባል እንችላለን። በጋራ ግን የምታስወራን በራሱ ኢትዮጵያ ናት። በቃ አለቀ። ቅድም ልክ እንዳልኩ ኢትዮጵያ አትፈርስም ብቻ ሳይሆን ኢትዮጵያ ትፈርሳለችም አትፈርስም ከሁለቱም ጎን የሚባለው ስህተት ነው ብዬ ነው የማስበው። ኢትዮጵያኖች እንፈርሳለን ወይስ አንፈርስም ነው መባል መቻል ያለበት። ሰዎች ነን። ኢትዮጵያ እኛ ባንኖርባት ስሟ ሊቀይሩት ይችላሉ፣ ቅርጹን ሊቀይሩት ይችላል። መሬት ናት ኢትዮጵያ፣ በመጀመሪያ መሬት ናት። አሁን እነሱ ከመሬቱ አንጻር ነው እያዩ ያሉት። እኛ እያልን ያለ ነው ኢትዮጵያ እምነት ናት ስልህ፣ ይዛት ተዋግተህበት ማሸነፍ ትችላለህ፣ አድዋን ማንሳት ትችላለህ። ኢትዮጵያዊነት ነው የሚያሸንፈው።
እንደኔ እምነት ከፈጣሪ ጋር ትገናኝበት አለ ኢትዮጵያን ያስራት ሀገሩ ቃል ኪዳን ሀገር ናት የኔ እምነት ነው አይ ምንድነው ብላምን ልትመረመር አትችልም ስለዚህ ኢትዮጵያ የት ነው ያለችው ብለካሰብ እኔ ማሰብ የምችለውን ያድማስ ጥግ ድረስ አትጓዝ ግን እኔ ኢትዮጵያ ይሆንኩት ያድማስ ጥግ ድረስ ይዘኝ ትሄዳለች እኔ ቆሜ የምናገርባት ሀገር ቆሜ የምመሰክርባት ምድር ኢትዮጵያ ናት የምንግባባበት ቋንቋ ኢትዮጵያዊነት ነው የምንጋባበት ስርዓት ኢትዮጵያዊነት ነው የምናመልክበት ስርዓቱ በራሱ ኢትዮጵያዊነት ነው የኢትዮጵያ ኦርቶዶክስ ተዋህዶና ሌላ ሀገር ሄደህ ብትል ስርዓቱ አንድ ሊሆንም አንድ ላይሆንም ይችላል ግን ኢትዮጵያ ውስጥ ያሉ አብያተ ክርስቲያናት በሙሉ አንድ ናቸው ግን በስመ ኢትዮጵያ ክፉ ነገር አይደረግም ብለህ ታምናለህ እንዴ ኢትዮጵያዊነን እኮ ብለው የሞትንላቸው በርካታ ነገሮችን ያደረግንላቸው ኢትዮጵያን እየገደሏት ነው አንዱን ዶክተር ቴዎድሮስ አድሃኖም ማንሳት ይችላል ለዶክተር ቴዎድሮስ አድሃኖም የነበረውን ንቅናቄ ታስታውሰዋል አስተውሰው እንዲመረጡ አስተውሳለሁ አሁን ደግሞ በተዘዋዋሪ ይውረዱ እየተባለ ደግሞ ካምፔን እየተደረገ ነው የመረጠው ህዝብ ለወርደው ፒቲሽን ያሰባሰበ አውቆ ነው የሚያወርደው ሳያቅ ነው የመረጠው ሳያቅ ደግሞ የመረጠበት ምንድነው ኢትዮጵያዊነት ሲጀምር ክፋት የለበም ክፋት የለበም ይሁንል ይደረግል ቤትስ ይመጣ አልጋ ለቀ እምታሳድረው እግር አጥበህ እምታሳድረው ይሄ ኢትዮጵያዊነት ነው ልክ አልጋ ለቆል ያሳደረ ሰውዬ አልጋው ላይ የምትነክሷ ሚስቱን መጋባት ከጀመርክ አልጋውን አይደለም ሁሉ ነገሩን ያስለቀቃል ዶክተር ቴድሮስ አዳኖም የሆኑት አሁን ያን ሳናቅ አልጋችን ክብራችን ነበር አሳልፈን እየሰጣቸው በእኛ ይወከላሉ ብለን ስላሰብን አሁን ኢትዮጵያን ሲነኩብን የኢትዮጵያ ክብር መነካት የለበትም ብለን ስላሰብን ነው ካምፔን ወደዚህ የሚጀምረው ኢትዮጵያዊነቴ ነው ብዙ ልንለው እንችላለን እኔ ምን እምገልጾ ብቻ አይደለም ኢትዮጵያዊነት ቆንጆ ጥያቄ እዚች ጋር ሳታርፍ ስለ ቴድሮስ ስላነሳልኝ ለምንድነው ኢትዮጵያን ወጋ ብለህ የምታምነው አንተ ኢትዮጵያ የምት ጊዜ ላይ ናት አሁን የራሷ ልጆች ይከዷት የራሷ ልጆች ይከዱት የፖለቲካ ምናምን ሻጥሮችና አይመለከተኝም እሱስ ጣር ለምገበው ነገርኩ ትግራይ ጄኖሳይድ ይወለ ትግራይ ጄኖሳይድ ወይንም ደግሞ ቺልድረንስ አር ስታርቪንግ ብላ ብላ እንደዛ አይነት ቃላቶችን ያስተጋባል ቦምባርድመንት እየተካሄደ ነው ብሎ ያስተጋባል ትግራይ ተወላጅ ነው ግን ኢትዮጵያዊ ነው ኢትዮጵያዊ የመንግስት አካላትን በለው ኢትዮጵያ ጋዜጠኛ ኢትዮጵያ የጤና ባለሙያዎች ምንም አላሉም ስለዚህ እኔ ማለት አለብኝ ብሎ ስለ ትግራይ ይሁን ነገር በመናገሩ እንዴት ኢትዮጵያዊነቱ ሊፋቅ ይችላል ዮሐንስ ነኝ